በሰቆጣ ሻደይ፣ በቆቦ ሶለል፣ በላሊበላ አሸንድዬ እየተባለ የሚጠራው የልጃገረዶች ጨዋታ ዘንድሮ በተለየ ድምቀት ለማክበር ዝግጅቱ መጠናቀቁን የአማራ ባህልና ቱሪዝም ቢሮ ገለጸ። በዓሉ በክልል ደረጃ በባህር ዳር ቢከበርም በሁሉም አካባቢዎች በድምቀት እንደሚከበር የአማራ ክልል ባህልና ቱሪዝም ቢሮ ምክትል ኃላፊ አቶ እንድሪስ አብዱ ለአስራት ተናግረዋል። ሪፖርተራችን ትዝታ ወንድሙ በስልክ አነጋግራችኋለች። የሚመለከታቸውን አካላት በተለይ ራሱን የቻለ አብይ ኮሚቴ ስለተዋቀረ የተለያዩ ተቋማት የሚያሳትፍ በዛ ላይ ተቀረረሰች ተሰጥቷል። የስራ ክፍፍል ይሄ በክልል ደረጃ በተለይ በባህር ዳር እና በባህር ዳር ላይ የሚከናወን ሲሆን በዓሉ በሰቆጣና እንዲሁም ደግሞ ላሊበላ ላይ ደግሞ በተመሳሳይ መልኩ የክልሉን እቅድ መነሻ አድርገው የራሳቸውን እቅድ አዘጋጅተዋል። በዚህም እነሱ የስራ ክፍፍል ተደርጎ ያው ቀኑን እየተጠባበቁ ነው ያሉት። በቅድመ ዝግጅት በተለይ ተጫዋቾችን የመለየት ተጫዋቾችን ኦሬንት የማድረግ እና የማዘጋጀት ስራዎች፣ ሁለተኛ የሚመጡ እንግዶችን የመቀበል ስራዎች በዋናነት እየተሰሩ ነው ያሉት። ሶስተኛ በዓሉን በአካባቢው የማስተዋወቅ እና ከተለያዩ የሚዲያ ተቋማት ጋር በጋራ የመስራት ስራዎች እየተሰሩ ነው ያለው። እንግዲህ የኢኮኖሚ ፋይዳው በዋናነት የእነዚህን የክልላችንን የሻደይ አሸንድዬ ብቻም ሳይሆን አጠቃላይ ይህንን ባህላዊ ትውፊት እንዴት ወደ ቱሪዝም መስህብነት እንቀይራለን በሚል ደረጃ ስራዎች እየተሰሩ ነው ያሉት። በተለይ እነዚህ ሶስት በዓላት በማይዳስሱ የዓለም አቀፍ ቅርስነት በማስመልከት ከባለፈው ዓመት ጀምሮ ስራዎች እየተሰሩ ነው። በዚህም የፊርማናሙ የሚያዘብን የፊርማናሙና የአስፈላጊ ዶክመንቶች እና ማስረጃዎች ለቅርስ ጥበቃና ባለስልጣን በተለይ በዩኔስኮ እንዲመዘገብ እና በቀጣይ እንደ አንድ የቱሪስት መዳረሻ እንዲሆን ለማድረግ ከመለከታቸው አካላት ጋር ስራዎች እየተሰሩ ነው ያሉት። ስለዚህ ይህንን ፋይናላይዝ ካደረግን እና ይህንን ከሰራን በቀጣይ እንደ አንድ የተጨማሪ የቱሪስት መዳረሻ ይሆናል የሚል እምታለን። ያ ከሆነ ኢኮኖሚካሊ ለክልሉም ለአካባቢውም ለሀገር ያለው ፋይዳ ትልቅ ስለሆነ ፋይዳን በመረዳት ተግባሩን በትኩረት እየተመራ ነው ያለው። ማህበረሰቡ እስካሁን ድረስ ባህሉን ይዞ ቆይቷል። ባህሉ ሳይቀረ ሳይፈለግ የባህል ነገር እንዳይጨምሩበት ባህሉን እንዲጠብቅ ህዝቡን የማንቃት ስራ ነው አንዱ ከኛ ቢሮ አኳያ እየተሰራ ያለው። ሁለተኛ ባህሉን የማስተዋወቅ ስራ ነው። ሶስተኛ ባህሉ የሚገባበት ሁኔታ ከተለያዩ የጥናትና ምርምር በተለይ ዩኒቨርሲቲዎቻችን ጋር በቅርበት መስራት ባህሉ የሚገባበትም እና ቅድም እንዳልኩት ኢኮኖሚ ጠቀሜታ እንዲኖረው ስራዎች እየሰሩ ነው ያለው። ስለዚህ ማህበረሰቡ ባለው ግንዛቤ ከዚህም በፊት ሲሰራም እንደስለ ነበረ እስካሁን ድረስም ባህሉን ይዞ ስቆየ ባህሉ ደግሞ ባህላዊም ሃይማኖታዊ ይዞ ስላለው የበለጠ የገልብቶ እንዲሄድ ቢሮ እየሰራ ነው ያለው። ኦኬ፣ የዘንድሮን በዓል ለየት ያደርገው አንደኛ በክልል ደረጃ አምና ለመጀመሪያ ጊዜ የተከበረው ዘንድሮ ለሁለተኛ ጊዜ እናከብራለን። ከአምናው በተለየ መልኩ ለማክበር የቅድመ ዝግጅት ስራዎቹ ጥብቅ በሆነ መልኩ እየተመሩ ነው። አንዱ ይሄ ነው። ሁለተኛ ለየት የሚያደርገው የቅድም ሳነሳ እንደነበረው ዓለም ቅርስነት ለማስመዝገብም ጭምር እንቅስቃሴ የተጀመረበት ጊዜ በመሆኑ የበለጠ ሚዲያዎቻችን በሚሰሩት ቀጣይ በምንሰራቸው ስራዎች ለዓለም ማህበረሰብ በማስተዋወቅ